ዛሬ ከእናንተ ጋር ልከፋፈል ይዤ መጣሁት ቃል ኢየሱስ ዘላለማዊ ልብሳችን የሚል ነው እና ኢየሱስ ዘላለማዊ ልብሳችን የሚለውን ልከፋፈላለን። ወደ ትምርቱ ከመሄዳችን በፊት ከእግዚአብሔር ቃል መጽሐፍ ቅዱስ አውጥተን አብረን ከእግዚአብሔር ቃል እናነባለን። ሮሜ 13:14 እና ቆላሲያስ 3:12 ጀምሮ ያለው ነው እሱና እናነባው። ይሄ መጽሐፍ ቅዱስ አውጥተን እናነባለን የሚባል ነገር ትላንትነዝም ይሳሰላስል ድሮ ሙሉ ወንጌል ያለን ያብረን እናነባለን አውጡና ሲባል ማለት ነው። ድሮ ሙሉ ወንጌል በ80ዎቹ መጀመሪያ ገና የተክሳይቱ ተከፍቶ እንደዚህ በጀማ መሰብሰብ ብርቅ በነበረበት ጊዜ አንድ ጋሽ ግርማ የሚባሉ ሰባኪ ነበሩ እና እኔ ለኔ በዛን ጊዜ በነበረኝ የዛ የልጅነት አምሮ ፈሪሳዊ የሚባለው ሰው ሳቸው መስሉ ነበር። በጣም ኃይለኛ ናቸውና አግሬሲቭ ናቸው ሲሰብኩ። መጀመሪያ ትምርት ሲጀምሩ ከመስፈካቸው በፊት እሺ መጽሐፍ ቅዱስ ይዞ የመጣ አንድ ጊዜ መጽሐፍ ቅዱስ ከፋርጋቸው አሳዩኝ ምናምን ይላሉ። እና መጽሐፍ ቅዱስ ያመጣ ሰው ከፋርጉ ያሳያል ማለት ነው። አሻወርዱ እግዚአብሔር ይባርካቸው እግዚአብሔር ያያል ሁላችሁ ማውጡ በማዘው መሰረት ይላሉ። ሰው ሁሉ ይፈራቸው ሁሉም ሰው አይን የሚያያቸው የሚያይ ነው የሚመስለው የሳቸው አነጋገር። እሺ ማስታወሻና ደብተር ስክሪፕቶ ምናምን ይዛቸው የመጣቸው ስብከታን በከታተል አሁንም ሰው ያውጣል ማለት ነው ያለው የያዘው ሰው እና በኋላ ላይ ስጨርሾ እሺ ጀሌዎች ምንም ያላመጣችሁ ባዶ እጃችሁ ይመጣችሁ አውጡ ይላል ሁለት እጃችሁ እና ጀሌ ባዶ እጁ ነው ጦር ሜዳ የሚሄድ ነው ከሞተ ወይ ከተማረከ ሰው መሳሪያ ይዤ ይዋጋሉ ብሎ የሚያስብ ማለት ነው። እና ሁልጊዜ መጽሐፍ ቅዱሳችሁን አውጡ ሲባል ሰው ቤተክርስቲያን ሲሄድ ተዘጋጅቶ ነው መሄድ አለበት የሚለውን ለሲያስተምሩ ነው። ከዛ በኋላ ህይወት መጽሔት የለ ብርሃን የለ ያለው ከቤተክርስቲያን መጽሐፍ ቅዱስ የለው ሰው ይዘር ነበር። እኛ አርሃችን የቆየ እንኳን ብርሃን መጽሔት ሲኖር የታክሲያን ሲዮ ይዘን ሄዳለን። እና መጽሐፍ ቅዱስ ይዞ መሄድ ቃሉን ለመስማት መዘጋጀትን ያሳያል የሚል ሐሳብ አመጡብን ማለት ነውና መጽሐፍ ቅዱስ አሁን በየሞባይሎቻችን ላይ ስላለ ሞባይል ሁሉ ነገር ስለሆነ መቼም መጽሐፍ ቅዱስ ሞባይላችሁ ላይ አለ ብዬ በመተማመን ጀል ያደላችሁም ብዬ በመተማመን ማለት ነው እሱና ነባለን። ሮሜን ምዕራፍ 13 ከ14 ጀምሮ ያለውን ቃል በመጀመሪያ እናነባለን። በቀን እንደምንመላለስ በአግባብ እንመላለስ። በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናትም አይሁን። ይልቁንም ጌታ ኢየሱስ ክርስቶስን ልበሱት። ምኞቱንም ይፈጽም ዘንድ ለስጋ በሐሳባችሁ አትመቻቹለት። አንዱ ይህንን ያዙልኝና ጌታ ኢየሱስ ክርስቶስን ልበሱት የሚለውን አስምሩልኝ እዚህ ላይ። ከዛ ደግሞ ወደ ቆላሲያስ እንሄዳለን። የይዤ የመጣሁት መጽሐፍ ቅዱስ ትርጉም ከዚህኛው ጋር ሳነጻጽረው ብዙ ስለማይሄድልኝ ነው ከዚህኛው ላይ ማነበው እና በቆላሲያስ ላይ ቆላሲያስ ምዕራፍ 3:12 ነው ማነበው። እሱን ደግሞ ካሶሎጂም እንግዲህ የተቀደሳችሁና የተወደዳችሁ እግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትህትናን፣ ጨዋነትንና ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተም አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉም በፍጹም አንድነት የሚያሳስረውን ፍቅርን ልበሱት። እንጸልይ። እግዚአብሔር አምላካችንና አባታችን ነው ደግመን እንደገና እናመሰግናለን። አሁን ደግሞ ከቃል ልንማር እግዚአብሔር ደግሞ ልንካፈል ነው። ቃልን ደግሞ እንዳንተ ሐሳብ መንፈስ ረርቶ እንድንረዳ በዛም በቃል መኖር ምንችልበትን ጸጋስተን በክርስቶስ ኢየሱስ ስም። አሁን ሁለቱም ባነበብኩላችሁ ክፍል ላይ ልበሱ የሚል የልብስ ትዕዛዝ አለና ስለዚህ ስለ ልበሱ ከተባለ አንደኛው ላይ ኢየሱስ ክርስቶስን ልበሱት ይላል። ስለዚህ ኢየሱስ ክርስቶስ ዘላለማዊ ልብሳችን ነው። በኋላ ላይ ምን ማለት እንደሆነ ያለን። ሁለተኛ ላይ ደግሞ ኢየሱስ ክርስቶስን ልበሱት ብሎ ብቻ ሲቋጭ ኢየሱስ ክርስቶስን ለመልበስ ግን ምንድነው? ሰው ነው። ኢየሱስ ክርስቶስ ሰው ነው። አምላክነቱን እንኳን ተተን ኢየሱስ ነው ብላ እና ምንድነው የምንለብሰው? ምን ነው የምንለብሰው የሚለውን ነገር ጳውሎስ ለሮሜ ከጻፈላቸው ወደ ቆላሲያስ ደግሞ ስንሄድ ይተነትነዋል፣ ያብራራዋል። ኢየሱስ ክርስቶስ ምንድነው የምንለብሰው የሚለውን ነገርና ኢየሱስ ክርስቶስ ምንድነው የምንለብሰው ስንለብስ የሚለውን ነገር ይተነትነዋል ማለት ነው። ስለዚህ ስለ ልብስ እናወራ የልብስን ባህሪ አስቀድመን ብናይ የበለጠ ከዚህ በኋላ ምናገረው ነገር ግልጽ ያደርጋል ብዬ ስለማስብ ስለ ልብስ እናወራ።
ልብስ እንደምታቁት የመጀመሪያው የሰው ልጅ ከውቀት በኋላ ያወቀው የመገልገያ መሳሪያ ልብስ ነው። ከምንም ነገር በፊት የሰው ልጅ ከምንም ነገር በፊት ከእግዚአብሔር የተፈጠረ በተፈጥሮ ላይ ብቻ ተመስርቶ የነበረው ሰው የመጀመሪያው መገልገያ መሳሪያ በራሱ ላይ የተጠቀመው ልብስ ነው። የመጀመሪያው ልብስ የተሰራው ደግሞ ከቅጠል ነው እንደምታውቁት። አዳም ወይንም ሔዋን በእውቀታቸው ከሁለት አንዳቸው ተማክረው የለበሱት የቅጠል ልብስ ነው። እግዚአብሔር አምላክ እነዚህ የወደቁትን የሰው ዘሮች አይቶ በኃጢአታቸው ያለው ነገር እንደተጠበቀው ነው። ቃል ኪዳኑ በማፍረሳቸው ምክንያት በአመጻ ምክንያት የመጣቸው ኃጢአትና ቅጣት እንዳለ ሆኖ ግን የለበሱት ልብስ የማይረባ እንደሆነ ስለተገነዘበ ጊዜያዊ እንደሆነ ያ ልብስ ደግሞ የሚያረጅ እና የምንድነው የሚጠውልጎ ነው የሚቀርብ ሆኖ ስለተገነዘበ እግዚአብሔር ዘ ቤስት ልብስ አለበሳቸው። የምን ልብስ አለበሳቸው? የቆዳ ልብስ። በነገራችን ላይ የቆዳ ልብስ በጣም ከሚቆዩ ልብሶች ውስጥ አንዱ ነው። የሚቆይ ሪላቲቭሊ አሁን ካሉት ልብሶች ከየትኛው ከጨርቅ ልብሶቻችን ቆዳ ሰለቼ ብላችሁ ካልጣላችሁ ተማጥብት ልብስ ነው። ቆዳ አርጎ የሚያክሰው ካለ ከበሬው የተሻለ የለበስከው አንተ ለማንም ሲመስታችኋል። የቆዳ ልብስ እንደዛው ብዙ አመት በሬው ላይ ካለው እድሜ በላይ ሰው ልጅ ከለበሰው የሚቆይ ነው። እና ቤስ ልብስ ነው ያለበሳቸው። ስለዚህ ልብስ እርቃንን ወይም ደግሞ አፍረትን ከመሸፈን ባለፈ ከዛ በኋላ በጣም ብዙ ውድጋሎት እያመጣ ማለት ነው። ልብስ እንደምታውቁት አንድ ሰው ልብሱን አይታችሁ ፕሮፌሽናል ልብሱን አይታችሁ ሰውየው ምን እንደሚሰራ መገመት ይችላል። ለምሳሌ ፖሊስ፣ ወታደር፣ እስረኛ አሁን በአሁን ሰዓት ራሱ እስረኛ በኢትዮጵያ ውስጥ ቢጫ ወይ ቀይ ነው የሚለብሰው። ስታዩት ቢጫ የሚለብሰው የቀጠሮ እስረኛ ነው፣ ፍርድ ያልተፈረደበት ማለት ነው። ቀይ ፍርደኛ ሲሆን ነው ቀይ የሚለብሰው። እና ዝም ብላችሁ አንድ ሰው አይታችሁ ይሄ ሰውዬ ቄስ ነው፣ ይሄ ሰውዬ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቄስ ነው፣ ሃይማኖተኛ ነው፣ ይሄ ሰውዬ ፖሊስ ነው፣ ይሄ ሰውዬ ተማሪ ነው፣ ይሄ ልጅ እንደዚህ ነው ብለን፣ ይሄ ዶክተር ነው፣ ይሄ እንደዚህ ነው ብለን ለመለየት ልብስ ዛሬ ሰውየውን ሳንጠይቀው ፕሮፌሽን ምንድን ነው፣ ሰርቆ ካለበሰ በስተቀር ፕሮፌሽን ምንድን ነው ብለን ሳንጠይቅ የሰው ልጅ በለበሰው ልብስ ማንነቱን መግለጽ ይቻላል። እንደምታውቁት የባንክ ሰራተኛ ከረባት ማድረግ ግዴታ ነው። ከረባት ብቻ አይደለም ሙሉ ልብስ መልበስ ከረባት ማድረግ ግዴታ አለበት። እኔ ባንክ ሰራተኛ ስለሆንኩኝ ምሳሌውን እሱን ልጠቀም ብዬ ነው። ይሄ የሚሆንበት ምክንያት ፐርፐዙ ብቸኛው ገንዘባችሁን ሰጥታችሁ ወረቀት ሪስት ተቀብላችሁ የምትሄዱበት በአደራ ነገ ገንዘባችሁን ለመውሰድ አምናችሁ የምትሰጡት ለባንክ ብቻ ነው። ሌሎች ገንዘብ የምታስቀምጡበት የትኛውም ቦታ ሪተርን አለው። ኢንሹራንስ እንኳን ብትሄዱ የሆነ ነገር ቢመጣ ገንዘብ አብዝቶ ሊሰጣችሁ ሲፈልግ ነው። የትኛውም አገልግሎት ፈልጋችሁ ትሄዳላችሁ እንጂ ከባንክ ውጪ ገንዘባችሁን በአደራ ሰጥታችሁ በሚቀጥለው ቀን ስመጣ ገንዘቤን አገኛለሁ ብላችሁ አምናችሁ የምትሄዱ ተቋም የለም። በዚህ ምክንያት የባንክ ሰራተኛ እምነት የሚጣልበት እንደሆነ ለማሳየት ሁልጊዜ ኒት ሆኖ ከረባ በማህበረሰቡ ተቀባይነት ያለው አለባበስ ለብሶ እንዲሆን ይጠበቅበታል። ልክ ሲታይ ይሄ የባንክ ሰራተኛ ነው ብላችሁ እንድታስቡ ማለት ነው። አንድ ጊዜ ምን ሆነ እንደ የሆነች እንደ ቀልድ ነገር የሚሆን እንደ እውነት አንድ ነገር ነበረች እና ወደ አንድ ልጅ አንድ የገጠር ከተማ የባንክ ሰራተኛ ነው ስራ አስኪያጅ ሆኖ ይመደባል እና ይመደብና እዛ አዲስ ብራንች ነው፣ የገጠር ከተማ ነው፣ ባንክ አዲስ ተከፍቶ ነው። የገጠር ስለሆነ ሰዎቹ የባንክ ልማድ የላቸው እና ልጁ እና ሰራተኞቹ መጥተው እዛ ባንኩን አደራጅተው ጨርሰው ባንኩ የሚከፈትበት ቀን ሲደርስ ስራ አስኪያጁ ልብሱ ለብሶ ያው የባንክ ልብስ ነው፣ ሙሉ ልብሱ ለብሶ ከረባት አድርጎ ምናምን ሲል እነዚህ የሚያውቁት ሁሉ ጊዜ እንደዚህ ኮት ምናምን የለበሰ ሰው የሚያውቁት ቤተክርስቲያን አገልጋይ ነው። ያው ፕሮቴስታንት የምታውቁት የሚያገለግል ሰው ያው እኛ ጋር ፍሪደም ስላለ ነው እንጂ ሙሉ ልብስ ለብሶ ከረባት ያደርጋል። የትኛውም ቤተክርስቲያን እንደ ስታንዳርድ ነው የሚወሰደው ቀሚስ ስለማይለበስ እና ይህ ልጅ ኮቱን ለብሶ ከረባቱን አድርጎ ይወጣል እና ግቢ ውስጥ አከራዮቹና ግቢ ሰዎች አሉ። በጠዋት ደህና አደራችሁ ምናምን ሲላቸው ተነስተው እንደምን አደርክ እግዚአብሔር ሰው። ለምንድን ነው እነዛ ሰዎች እግዚአብሔር ሰው ያሉት? ቤተ ክርስቲያን ውስጥ የዚህ አለባበስ የሚታየው በቤተ ክርስቲያን ሰባኪዎች ዘንድ ስለሆነ ማለት ነው። ስለዚህ ልብስ በተፈጥሮ ሰዎችን አይታችሁ የምን ፕሮፌሽን እንዳለው ከጀርባው ማየት ትችላላችሁ። ፖሊስ ይሁን ልዩ ኃይል ይሁን ዶክተር ይሁን ኢቭን በዶክተሮች በህክምናው ሰዎች ሁሉ ነጭ ስለሚለብሱ ስለሚያሳስት አሁን ኮድ አለ፣ የድሬስ ኮድ አለ። አይጠብቁትም እንጂ ዶክተር፣ ሰርጀን፣ ነርስ፣ ሌሎችም ህክምና የሚሰሩ ሰዎች ኢቭን አስተናጋጆች እንኳን የሚለብሷቸው ልብሶች ኮድ አላቸው። የጤና ጥበቃ ሚኒስቴር ሰጠው ሰው እንዳይሳሳት ማለት ነው። ነርሷ መጥታ ዶክተር ነኝ እንዳትል ማለት ነው። እና እንደዚህ አይነት ክላሲፊኬሽኖች አሉ። ልብስ የሰውን ማንነት ምን እንደሚሰራ ይገልጻል። እያየ ስታዩት ሰውየው ምን ማን እንደሆነ ስለሚገልጽ ነው። አንዳንድ ልብሶች የአዘቦት ልብሶች አሉ፣ አንዳንዶች የዊኬንድ ልብሶች አሉ፣ አንዳንድ ልብሶች ደግሞ የባህላት ልብሶች አሉ። የክት ልብሶች ሰዎች ሰርግ ሲሄዱ ወይንም ደግሞ የሆነ ባህላት ቀን የክት ልብስ በአዘቦት የማይለብሱትን ልብስ ነው ለብሶ የሚሄዱት።
ስለዚህ ልብስ ቀንም ሁላለው ተመርጦና ቦታም አለ ለምሳሌ አሁን ዮሐና ልብስ ለብሳ አንስት እዚህ ብትመጣ የሚፈጠረውን አስብስ አይለበስም በዮሐና ውስጥ ግን ሰዎች ራቁታቸው ነው ዮሐና ልብስ ለብሶ ሲንከሳቀሱ ማንም ሰው አይደነቅም በእውነት ያ ቦታው ስለሆነ ስለዚህ ልብስ ቦታም አለው ጊዜም አለው የሚለበስበት ኢየሱስ ክርስቶስን እኛ ምን ለብሰው መቼ ነው ኢየሱስ ክርስቶስን መልበስ ማለት አለ ቆላሲያስ ላይ ሲተነት ነው ኢየሱስ ክርስቶስን መልበስ ማለት ምህረትን ርራይን ቸርነትን ትህትናን የዋህነትን ትዕግስትን መልበስ ነው አለ እነዚህን ለብሰን ከዛ እርስ በርስ ይቅር መባባል እርስ በርስ መቻቻልና እነዚህ ትዕግስት ርራይ ቸርነት ምናም ይባሉት ደግሞ አንድ ላይ ደግሞ የሚያስረው ፍቅር ሲኖር ነው አለ እና እነዚህን ቸርነትን የምህረትን ርራይን ቸርነት የሚለበሱ ልብሶች ብዙ ስለሆኑ አንድ ክርስቲያን እንዲለብሳቸው የሚፈልጉ ልብሶች እነዚህ ነገሮች ስለሆኑ በእያንዳንዱ ነገር ላይ ዛሬ ማውራት ስለማንችል እኔ ከነዚህ ውስጥ አንዱን ብቻ ልብስ ነጥዬ በሱ ልብስ ላይ ባለችን ጥቂት ሰዓት ደቂቃ ውስጥ እናወራለን። አንደኛው ልብስ የወሰርኳ ትህትና ነው። ትህትና እንደውም ይህንን ርዕስ ትህትና ሊያስተምረን ወዶ ልለው ነበረ እና ልጆች ያላውቁትም ትትና እንዴት ነው ስላቸው ትትና ሊያስተምረን ወዶ አልመጣላቸው ድሮ ደረጃ ከበደ መዞር ቢሰሙ እግራጥበ ባህሪያውን ወርዶ ብለው ይሰሙትና ወይስ ይሁን ይባል ነበር ግን ኢየሱስ ዘላለማዊ ልብሳችንን መርጠናል ስለ ትትና ነው የምናወራው አንደኛው ልብስ ትትና ነው ምክንያቱም የዋህነትና ትትና ልበሱት ላይ እኔ ስለ ትትና እንድና ከነዚህ ውስጥ ሌላ ጊዜ ሎትን አውርተን ትትናን ብቻ ለአምተ ልብሳችን ይሁን የሚል ሐሳብ ሳመጣ ለልበት ቻርኩት አንደኛው ነገር ኢየሱስ እኔ ዘላለም እኔ የህይወት እንጀራ ነኝ እኔ በጉበር ነኝ እኔ ትንሳኤና ህይወት ነኝ ብሎ ሲያስተምር ይሄ ስለ ማንነቱ ነው ስለ ባህሪው ግን ከተናገራቸው ውስጥ አንደኛው ዋንኛ ባህሪው ነው ብሎ ያወራው የዋህነትና ትህትና ነው በመጽሐፍ ቅዱስ ውስጥ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም ማሳረፋችኋለሁ ቀንበሬ በላያችሁ ላይ ተሸከሙ ከእኔ ተማሩ እኔ የዋ በልቤም ትሁት ነኝና ለነፍሳችሁ ምሕረትን ታገኛላችሁ ብለው ኢየሱስ በዚያ አባባል ውስጥ እኔ የዋና ትሁት ነኝ ብሎ ተናግሯል ስለዚህ ኢየሱስ ከነዚህ ውስጥ ትሁት ነኝ የዋ ነኝ ያለውን የኢየሱስን ባህሪ እንድንለብስ ትህትና ምንድነው የዋህነትስ ምንድነው የሚለው ነገር ከኢየሱስ ክርስቶስ ህይወት አንጻር ወስደን እናየው ቀድም በቆላሲያስ ላይ እነዚህ ልበሱ የተባሉት ነገሮች ራሱ ጳውሎስ ለምንድነው ልበሱ የተባለው ነገር እንድንለብስ ሲነግረን አንደኛው ከዘረኝነት ጣጣ አላቆ በእግዚአብሔር የተወደዱ ምርጦች ስለሚያደርገን ነው እነዚህ ርራይን እነዚህ ነገሮች ምን ለብሰው ሁለተኛው መንፈሳዊ ጨለማን አስወግዶ ብርሃንን የሚያጎናጽፈን ነው ከቃሉ ላይ ነው ቆላሲያስ ላይ ከጻፈው ላይ ነው ይወሰድኩት እኩይ ከሆኑ የኃጢአትና የሥጋ ምኞቶች ሁሉ አርቆ ስለሚያሳርፈን ነው ስለዚህ እነዚህ ምህረትን ርራይን ቸርነትን ትህትናን የዋህነትን ትዕግስትን ፍቅርን ይቅርባይነትን መልበስ ለክርስቲያን ብራንዱ ነው ክርስቲያንን ስናየው እነዚህ ነገሮች በህይወቱ መገለጥ አለበት ኢየሱስ ተገለጠ የምንለው ይሄ ነገር በህይወታችን ሲገለጥ ነው እንደነዛ ሰዎች ማለት ነው አንዳንድ ተማሪ የትምህርት ቤት ተማሪ ከረምቡላ ቤት ወይም ደግሞ የሆነ ቦታ ብታገኙት ትደነግጣላችሁ ከልብሱ አንጻር ነው ሰውየው ምን እንደሆነ ሳታቆኑ ልጁ ተማሪ የማይገኝበት ቦታ ተገኘ ነው ምንድነው ከምንለብሶ ልብስ አንጻር የማይሆን ቦታ ተገኝተብናይ ከነዚህ ነገሮች ብንጎድል ሰውም ይታዘበናል ክርስቶስን ለብሰናል ያለ ሰዎች ማለት ነው ስለዚህ ኢየሱስ ክርስቶስን ለብሰናል ስንባል የምንለብስበት ቦታዎች ይኖራሉ ቀኖች ይኖራሉ ሁኔታዎች ይኖራሉ መቼ ነው የምንለብሰው ኢየሱስ ክርስቶስ እና ከነዚህ ውስጥ ደግሞ አንዱን ትህትና ለዛሬ ከክርስቶስ ህይወት አንጻር አይተነው ሌሎቹን ደግሞ ጊዜ ሲኖር ሲፈቀድ ሌላ ጊዜ እናያለን ትህትናን ግን ስናይ እጅግ አስደናቂ ከሆነው ከሙሴ ታሪክ ነው ምንነሳው ሙሴ በመጽሐፍ ቅዱስ ውስጥ እንደምታስታውሱት ሙሴ የብሉይ ኪዳን ሰው ነው ሙሴ በሙሴ ላይ ነው ብሉይ ኪዳን የተመሰረተው አዲስ ኪዳን ደግሞ በኢየሱስ ክርስቶስ ላይ የተመሰረተው የሙሴ ጋር ላይ አዲስ ኪዳን ጋር ላይ ሙሴ ዛሬም ዘመን ተሻጋሪ በአለም ላይ ዘመን ተሻጋሪ አስተሳሰብ እስካሁን ከሙሴ አስተሳሰብ ያልተላቀቁ ብዙ ሰዎች አሉ። ሙሴ እንደ አሻጋሪ ነው የሚቆጠረው። ሙሴ ባህርን ከፍሎ ስላሻገረ እስከዛ ድረስ አሻጋሪ ሲነሳ በየትኛው ማሻጋሪ ሙሴ ነው የሚጠቅሱ። ያው በቅርብ ጊዜ ዝላቸዋል አሻጋሪያችን ምናምን ተብሎ ሲወራና የሆነ አሻጋሪ ሲመጣ ሙሴ ነው። ምክንያቱም ሙሴ የሰራው ስራ በሰው ልብ ስላለ ሰው ያልተገነዘበው ግን እንደ ሙሴ ያለ ነብይ ስታቸዋል የተባለው ክርስቶስ ኢየሱስ ሙሴን ራሱ እንዳሻገረው ሰው አያውቅም።
موسين يسوع كرستوس أشاعروتال كزلالم موت ودزلالم يوت أشاعروا موسين يسوع كرستوس نو زلالم أوي أشاعر أشندر مون يا يسوع نو جن موسين نا يسوع أنت ميا مسافر لاتشون نكرال بباري إخياري لموسين بمسافر موسين مسافر لات بمدر لك حالو سوتش بمولو موسين توت سوونا بريوان إن بزهور كبرة فصول تلاي إذا شو ما يتشل الله شو بتلاقيهم يتوبي أو يتوان يتوبي أون ييوتور اللي سيبارا نيجا بعزي ماريا ميتون نارون وندم وبتك أو مت عزي إخياري كومو كموسين جار سوند عند بارن جراينو بلوتر كاسوكاس يكون كده يتمسكر الله تمسكرنات موسين بمر لك حالو سوتش بمولو جيك توتو سوونا بريوان لا تهتنا يموسين براندنو سيتاي موسين نورو بتهتنا عليه تمسرت نبر بتهتنا عليه من مسرت يالون واقعد مو يبلط كفار جوا سايد يسوع يسوع بيوتوس تهتنا يالن بتني مش أرشى درجة سايتونا ناسون يا يندال مجمع راجب تهتنا يتهتنا تكاراني الناس تهتنا بجزيها بيرزن يالون يجتاب بناي لتمرتاشن تكاميونا بمجمع را إنيا من نورا يجزيها بيرفكال لما فتصمنا وجزيها بيرفيت فلجان وجزيها بيرن دياين كسوقار برد لما فترنا وكالم وجزيها بير كمان قارنا برتني فترة ويميلوا النجار مجمع را اسمه ما له فلب ما هو كالب مجمع را جزيها بيرن بحاري بقول سنيو جزيها بير تعلقنا دم التوك جزيها بيرن تعلقنا مجلس أيشال يوم مسافر لي جزيها بير تعلقنا إنيا أناكم يزمناتهم كتر عين مرمر ملا جزيها بير نكتو بدفرت نكتو يميهد إلا ملال ديو مساف لي إخزيابير نكتو ملكسا قصايا چالو يمي دفر عملاك عرلو إخزيابير جيك تالاك عملاك نو يزمناتو مكتر ما يمرمر إيه إخزيابير لب ماهنية يمي چلو سو ماهنو بلن برطيق إخزيابير راسو بمساف كرسوس مرس نساتات بيسا ياسر ساسدس لي سماي زوفاني نوال إخزيابير سلا راسي مساكر ماهنو سماي زوفاني نو مدر يهجري مرغة جانات من كاري وطال لن سماي ليميت سكاي زليميت عارف اندازي ابابا لا اندار سوتش سكاي زو زليميت لانو كن لمدراوي سو سكاي ليميت سماي تلقو نو مدر دمو بنيا مايت منچرو سو ليميتاچ اغزابير سماي زوفاني نو عالم تلقو تبلو متاسبو مدر دمو يا غري مرغچا نو كذا يمارف بسفرا مندن نو يمسرولين بيتس من عينت نو እነዚህ ሁሉ ጀሰርታለች እናንተ እነዚህ ሁሉ የኔ ናቸው ኢላል እግዚአብሔር ነገር ግን ወደዚህ ወደ ትውቱ መንፈሱም ወደ ተሰበረ በቃሌም ወደ ሚንቀጠቀሰው መለከታለሁ አለ ታላቁ እግዚአብሔር ምንም ተመራምረ ልንደርስበት ማንችለው እግዚአብሔር ራሱን በመግለጥ ብቻ ልንረዳው የምንችለው እግዚአብሔር እርሱ ጸጋውን ካልሰጠን መንፈሱ ካልረዳን ልናውቀው እንዴት ልንለው ማንችለው እግዚአብሔር መንፈሱ ወደ ተሰበረ ወደ ትውቱ ሰው ግን ይመለከታል እግዚአብሔር የሚያየው ትውቱን ሰው ነው። እግዚአብሔር ከትውታን ጋር ነው አብሮ ያለው። እና መጽሐፍ ቅዱስ እግዚአብሔር ትቢተኞችን ይቃወማል ለትውታን ግን ጸጋን ይሰጣል። እግዚአብሔር ከትውት ጋር ነው። ወደ ኋላ ልመልሳችሁ ወደ ፍጥረት መጀመሪያ። እግዚአብሔር በምድር ላይ ከፈጠራቸው ፍጥረታት በሰማያትም ከፈጠራቸው ፍጥረታት ውስጥ አንዱ የሆነው ሳጥናኤል ራሱን ሲያይ ሲገመግም መላእክት አለቀው ነው አየና ራሱን በልዑል መሰለ ይላል። ከእግዚአብሔር ጋር ራሱን ለማስተካከል አስብ አያ እግዚአብሔር እንዲሆን ሲያስብ ምን አደረገ የእግዚአብሔር ልዕልና ተጋፋ ያጣው ትህትና ነው ያመጣው ትዕቢት ነው የትህትና ተቃራኒ ትዕቢት ነው እግዚአብሔር ትዕቢተኞችን ይቃወማል ሲል ለትሁታን መንፈስ ይሰጣል ሲል ሁለቱ ናቸው የሚጻሩ አንደኛው ትዕቢት ነው አንደኛው ትህትና ነው ሰይጣን ትዕቢትን ይዞ በእግዚአብሔር ፊት ቆመ እግዚአብሔር ከሰማያት ቀጠቀጠው ማለት ነው አፈረጠው ይሄ የወረደው የወደቀው ሰይጣን ወደ ሰው ዘንድ ሲሄድ ይዞ የመጣው ትዕቢቱ ነው ያጋባው ትዕቢቱ ነው አዳምና ሔዋን ጋር ሲመጣ የነገራቸው አንድ ነገር ከሁሉ ከነገራቸው ነገር ውስጥ አንዱ እናንተ እንደ እግዚአብሔር እንዳትሆኑ ነው አለ አዳምና ሔዋን ከሆኑት ከተፈጠሩበት ዓላማ ውጪ እግዚአብሔር ከፈጠራቸው ዓላማ ውጪ እንደ እግዚአብሔር መሆን የሚያስችል ዕውቀት እንዳታገኙ ነው ይሄንን ዛፍን ማጥፋት እንዳትወደ ከለከላቸው አለ እዛ ሲወደቀበትን ትዕቢት አመጣው ወደ ምድር አዳምና ሔዋን ተቀበሉት ትዕቢቱን ወደ ምድር አመጡ ልክ ትዕቢት ወደ ምድር መጣ ማለት ከእግዚአብሔር ጋር ያለው ግንኙነት ተቋረጠ ማለት አመጽ መጣ ከእግዚአብሔር ጋር ለመተካከል ማሰብ እግዚአብሔር በልውልነቱ እግዚአብሔር በአያልነቱ የማያይ ትሁት ያልሆነ መንፈሱን በእግዚአብሔር ፊት የማይሰብር ሰው እግዚአብሔርን ቀና ብያ ያለው ብሎ የሚያስብ ሰው ለመዳረሻው ውድቀት ነው
በሰናወር ግንብ ሆኖ እንደዛ ነው እግዚአብሔር የሚኖርበትን መኖሪያ ለማየት ነው ያን ሁሉ የሰናወር ግንብ ይደረደሩት እግዚአብሔር አሳባቸው ናየ አሳባቸው እሱ ጋር መኖር ነው መኖሪያው ማወቅ ነው ስለዚህ እንደማይሆን ያቀዋል ይሄ በእግዚአብሔር መንግስት ላይ ያለ መገዳደር ነው ትዕቢት ነው ቋንቋቸው እንደብላለቀባቸው እግዚአብሔር የሚያየው ወደ ትሑታን ነው ወደ በትንቢት ባን በትዕቢት ወደ ሞሉ ሰዎች አለ ነገር ግን በምድር ውስጥ ካሉ ሰዎች አመጽ ሲሆን አንድ ትዑት ሰው ወደ ምድር መጣ ያ ትዑት ኢየሱስ ክርስቶስ ነው ኢየሱስ ትዑት የሆነው መቼ ነው ባያችሁም ጠይቅ ኢየሱስ ክርስቶስ ትዑት የሆነው እዛይ በስላሴ መልክ ሆኖ አብሮ ሳለ እግዚአብሔር አብን ታዘ ወደ ምድር ሲመጣ ትዑት ነው ያኔ ነው ትዑትነት ትዕትና ለጀመረው እግዚአብሔር ኢየሱስ ክርስቶስ በምድር ሲመላለስ አለ በሰማይ ፊልጵስዩስ 8:9 ላይ እንዲብሉ ይላል እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከለን መቀማት እንደሚገባ ነገር አልቆጠረውም መቀማት ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ እንደ ሰውም ተገኝቶ ራሱን አዋረደ ለሞትም ይሄውም የመስቀል ሞትን እንኳን የታዘዘው ነው ኢየሱስ ክርስቶስ በሰማይ ነው ትህትናው የተገለጸው በሰማይ ትህትናውን ወደ ምድር ነው ሲመጣው አዳም ያበላሸውን ትህትና ኢየሱስ ክርስቶስ ነው መልሶ ያመጣው ከዛ በኋላ ኢየሱስ በምድር ላይ በኖረበት ዘመን በሙሉ ትህትናን አስተምሮ ትህትና ኖሮ ነው ያለፈው። የኢየሱስ ክርስቶስ ትህትና ከሰማይ ነው የጀመረው። ኢየሱስ ትህትና ያዘቡት ልብሱ አልነበረም። ትህትና የዊኬንድ ልብሱ አልነበረም ወይም የባህል ልብሱ አልነበረም። ኢየሱስ ራሱ ትህትና ነው። እኛ እንድንለብስ የሚጠበቅብን ኢየሱስን ትህትና በቤተክርስቲያን ስንመጣ ውድ የምናደርገው ወይም ደግሞ አንድ ቦታ ስንሄድ የምናጽፍበት አይደለም። በነገራችን ላይ እንደምታውቁት ለአንዳንድ ቢሮዎች ደብዳቤ ሲገባ አንድ ላይ ሲጠየቅ ሁሉ ጊዜ መጨረሻ ላይ በትህትና አጠይቃለሁ በትህትና አመለክታለሁ ትላለች። በትህትና አጠይቃለሁና በትህትና አመለክታለሁ የምትለው ነገር ምንድነው? በጣም ዝቅ ብዬ ትሁት ሆኜ እንድታስፈጽምልኝ እለምናለሁ ነው። ልምምጥ ነች እሷ። ያቺ ትህትና እዛች ደብዳቤ ላይ ነው የምታገለግለው። የብዙ ሰዎች አንዳንድ ሰዎች አንድ ነገር ሲፈልጉ ብድር ወይ የሆነ ነገር ከእናንተ ፌቨር ሲፈልጉ በስልክ ነው ሲያወሩ እጅግ ትሁቶች ናቸው። እቺ ልብስ ያዘቡ የእንትነች የክት ልብስ ነች። ትህትና የኢየሱስ ክርስቶስ ትህትናው የክት ልብስ አልነበረም እና በስራው በሙሉ ትሁት ሆኖ ነው የኖረው። ከላይ ሲመጣ ታዞ ነው የመጣው። ራሱን ባዶ አድርጎ ማለት ነው። በሰው ተመስሎ ሰው ነው የመጣው። ከዛ በኋላ ሲኖርም እድሜው በሙሉ በምድር ላይ የእግዚአብሔርን ፈቃድ በመፈጸም ላይ ብቻ ያተኮረ ስራ ሰርቶ ነበር። አንድም ቀን የአምላክነቱን ስራ አምላክ ነው ይታወቃል። በአምላክነቱ የተገለጠባቸው ሁኔታዎች አሉ። ግን ክብሩ በሙሉ ለእግዚአብሔር ሰጥቶ የእግዚአብሔር የአባቱን ፈቃድ ብቻ ሰርቶ ነው ያለፈው። ፈቃድን ለማድረግ በዮሐንስ ምዕራፍ 6:38 ፈቃድን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ በሚሰራው ስራ ሁሉ ክብሩን ለእግዚአብሔር ሰጠ ነበር። ፈቃድ ፈጽሞ ብቻ አይደለም የሰራው ስራ ሁሉ አስደናቂ በሚሆንበት ጊዜ ሰዎች ሁሉ ያን ግሩም ነው ድንቅ ነው ቢሉበት ጊዜ በሙሉ ክብር ለራሱ አልፈለገም። ክብሩ ለእግዚአብሔር ሰጠ ነበር። ትህትና ክብርን ለእግዚአብሔር መስጠትን ይጨምራል። ከክርስቶስ ህይወት የምንማረው ማለት ነው። ሌላ የእግዚአብሔር የኢየሱስ ክርስቶስ ትምህርቶች አብዛኞቹ በትህትና ላይ ያተኮሩ ነበር። የእንትን ስብከት የተራራው ስብከትን የሚባለውን ጨምሮ ኢየሱስ ክርስቶስ ትምህርቶቹ በሙሉ በትህትና ላይ ብፁዓን ናቸው የተባሉ ሰዎች ብዙዎቹን ብታያቸው ትሑታን ናቸው። በመንፈስ ድሃ የሆኑ ምንም የላቸው ይመስሉ ራሳቸው ዝቅ ያደረጉ ሰዎች ናቸው። እነሱ ናቸው ትሑታን የዘላለምን ሕይወት ያገኛሉ ምድርን ይወርሳሉ እንደዚህ ሆናሉ ብሎ ያስተማራቸው ሰዎች እነሱ ነበሩ። ሌላው ቢቀር ሰዎች እንዲገባቸው የትህትናን ጉዳይ ምሳሌዎቹ አብዛኞቹ በትህትና ላይ ተመርኮዙ ነበሩ። ትህትና ላይ ከተመርኮዙ ምሳሌዎች ውስጥ አንዱ ብዙ ጊዜ የምናውቀው የፈሪሳዊና የቀራጩ ስብከት ጸሎት ነበር። ራሳቸው ሊያይተን ቀራጩና ፈሪሳዊውን ሊያይተን ብናያቸው ብዙ ጊዜ ቀራጭና ፈሪሳዊ ነው የገባው ሲባል ቀራጩማ አጥያተኛ ነው ፈሪሳዊማ እሱ የቤተ መቅደስ ሰው ነው ብለን ነው ትምህርቱን እንዳንማር እንቅፋት የሚሆንብን ይመስለኝ። ቀራጩ ግን ለብቻው ብታዩት ባሰልጣን ነው። ቀራጩ ባስልጣን ነው። ገንዘብ አለው ፓወር አለው ይቀርጣል ያስተዳድራል ያስራል ከፈለገ ቀርጣል ከፈለም ብሎ ይሄ ሰውዬ ፓወር ያለው ሰው ነው። እንዳትረሱ እኛ በተነገረ በመጽሐፍ ቅዱስ አግባብ ሰውየውን በተመዘነልን መንገድ መዘነው አጥያተኛ ነው ብለን ስላስቀመጥነው ነው እንጂ ሰውየው ከአጥያቶች በመድራው ይወቱ ፈሪሳዊውን መክሰስ የሚችል ሰው ነው። ከፈለገ ኢየሱስን ግብር ያስከፈለ ሰው ነው ቀራጩ። ይሄ ሰውዬ ግን ወደ ቤተ መቅደስ መጥቶ ሲጸልይ በምድር ላይ ያለውን ፓወሩን አቅሙን ሰዎችን የመዝረፉን ቀረጥ የመሰብሰቡን እግን የማስተግብር ኃላፊነቱን በሙሉ ትቶ እግዚአብሔርን አምላክ ብሎ እንትኑን የደፋ ሰው ነው።
ጭንቅላቱን ዝቅ አድርጎ ማቀና ብሎ እንኳን ሳያይ ኃጢአቴን ይቅር በለኝ ያለ ሰው ፈሪሳዊስ ፈሪሳዊው በሚሰራው ስራ ለእግዚአብሔር ባለው ታማኝነት ላይ ተመስርቶ ሲያወራ እኔ እንደዚህኛው ሰው የጣውታም ለምንድነው ቀራጭ አይደለሁ በሳምንት ሁለቴ ጾማለሁ ከማገኘው አስራት ከፍላለሁ አለ እግን ነው ያወራው እግን አውርቶ በእግዚአብሔር ፊት ለመጽደቅ ነው የመጣው ሲያነጻጽር ራሱን ደግሞ ከዚህ እንደዚህኛው ቀራጭ ሰው አይደለሁ ማለት እግዚአብሔር ሁለቱንም ተመለከተ እግዚአብሔር ታላቁ አምላክ ማይመረመሩ አምላክ ሁለቱን ሲያይ በሱ ፊት ጻድቅ ሆኖ የተገኘው ያንን ንግ ተጠብቅ ያለው ራስን ከዚህ ጋር አነጻጽሮ ጻድቅ ብሎ ያሰበው ሳይሆን ያየው ያንን ቀራጩ ነው። በእግዚአብሔር ፊት ሙገስ የሚያገኝ ሰው ቀራጩ ነው። ስለዚህ ቀራጩ የሆነበት ምክንያት ከሥራው ከማነቱ አንጻር ሳይሆን ለእግዚአብሔር ካለው የልቡ ቀናነትና ዝቅ ማለት ነው። ትሁት ከእግዚአብሔር ዘንድ መንገድ ያለው ትሁት ብቻ ነው። ለዚህ ነው ለትሁታን ጸጋን ይሰጣል የሚለው መጽሐፍ ቅዱስ ሰዎች እግዚአብሔርን ስራ ለመስራት ትህትና መኖር አለበት። በዚህ ምክንያት ነው። ሌላው ኢየሱስ ክርስቶስ ከሚደነቅባቸው ነገሮች አንዱ የሰው ልጆች ትህትና ነው። እንደምታስታውሱት አንድ ጊዜ በመቶ አለቃ ልጁ ታሞበት እንዲያድነው ጠይቆት ነበር። ልጅን ፈውስልኝ ብሎት ነበርና እሱን ቃል አነበውና ከዚህ ያለው ነገር ያለው ወደ ቀፈናው በገባ ጊዜ የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴና ሽባው ነው እጅግ ሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ ፈውሰዋለሁ አለ። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከኔ በታች ጭፍራ አለኝ፣ አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አለ። ትልቅ እምነት ያስባሉ የሰውየው ትህትና ነው። መቶ አለቃ ሲባል የመቶ አለቃ ኔቸር አንዳንዱ መቶ አለቃ አሁንም ከሮም ወታደር ጋር ስለምናያይዘው ክብሩን ልናቀለው አንችል። መቶ አለቃ መቶ ወታደር ሊያዝ የሚችል አሁን እሱ የዘረዘረው አይነት ስልጣን ያለው ሰው ነው። በቅኝ ግዛት በሚኖሩት በአይሁዳ መካከል የተገኘ አይሁዳውያንን የሚያስተዳድር ጥፋት ያለበት ሰው ከተገኘ እስከ ሞት ድረስ ማስፈጸም የሚችል ትልቅ ስልጣን ያለው ሰው ነው። ይሄ ሰው ከኢየሱስ ክርስቶስ ጋር የተገናኘው ኢየሱስ ክርስቶስ አንድ ዕብራዊ ነው፣ እሱ ደግሞ አንድ የመቶ አለቃ ሮማዊ ነው። በሁለቱ መካከል በምድር ላይ ባለ ችሎታ እና ስልጣን ኢየሱስ ክርስቶስን ላላወቀው ሰው የመቶ አለቃው ይበልጣል። በመጨረሻ ላይም የኢየሱስ ክርስቶስን ሞት ያስፈጸመው መቶ አለቃ ነው እንደምታውቁት። ነገር ግን ኢየሱስ ክርስቶስ ከመቶ አለቃው ጋር ሲመጣ አድንልኝ ሲለው እኔ መጥቼ ፈውሰዋለሁ ሲል አይቶ መቶ አለቃው ኢየሱስ ክርስቶስን እንደ ሰው አይደለም ያየው፣ እንደ ጌታ ነው ያየው። እንደ ጌታ ማየቱን ሲያሳየውና ሲናገረው እኔ አለ በስሬ ወታደሮች አሉ፣ አንዱ ና ብለው ይመጣል፣ ሂድ ብለው ይሄዳል። ይሄንን የማድረግ መብት አለው። ይሄ ሰው በስራ ያሉት ሰዎች ብቻ አለ በኢየሱስ ና ብለው ይመጣል፣ ሂድ ብለው ይሄዳል። እንደ ሰው ካየው ማለት ነው። ነገር ግን ኢየሱስ ክርስቶስ ስለገባው ማን ስለሆነ እንደሆነ ስላየው አንተ ጌታ ነህ፣ ስለዚህ አንተ በቤቴ ልትገባ አይገባኝም፣ ከዚህ ሆነ ቃልን ብትልክና ብትናገር በሽታው ሂድ ስትለው ይሄዳል አለ። ይህ እምነት ሰውየው ከራሱ ማንነት ላይ ተመስርቶ ሳይሆን የእግዚአብሔር ማንነት የኢየሱስ ክርስቶስ ማንነት ገብቶት በትህትና ያቀረበው ጥያቄ ነው። ኢየሱስ እምነቱን ከትህትና አንጻር ነው። ምክንያቱም የሱ አቀራረብ አንተን የመሰለ ጌታ በቤቴ ሊገባ እኔ አይገባኝም አለ። መቶ አለቃው ግን እጅግ ትልቅ ስልጣን የነበረው ሰው ነው በዛ ማህበረሰብ ውስጥ። እና ኢየሱስ ያስደነቀው ሰው ትህትና ያለውን ሰው ነው። ሌሎች ሁሉም አብዛኞቹ ትምህርቶች ኢየሱስ ክርስቶስ በትህትና ላይ ደቀ መዛሙርት እርስ በርስ ማን ነው ታላቅ ማን ነው ታናሽ ብሎ ሲጣሉ የተናገረው በትህትናን ነው። ከፍ ያለው ማን እንደሆነ ዝቅ በማለት ከፍ ማለት እንደሚቻል ያሳየው ኢየሱስ ክርስቶስ በየትኛውም ትምህርቶቹ ምሳሌዎቹ ያጎላው ትህትና ነው። ለዛ ነው ኢየሱስ ክርስቶስ እኔ በልቤ ትሁት ነኝ የዋህ ነኝ በልቤም ትሁት ነኝ ያለውን ትምህርት ካሉት ልብሶቹ ስነጥለን ዛሬ በመጀመሪያ እንድናይ የፈለኩት በጣም ትልቅ ስብ ነው። ያለ ትህትና ጸጋ ሊሰራ አይችልም። ጸጋ በትህትና ላይ ተመስርቶ ነው። ትዕቢተኛ ሊያገለግል አይችልም ስለማይችል። ሌላው የኢየሱስ ክርስቶስ ቤዛነቱ ሞቱ የትህትናው አካል ነው። መጽሐፍ ቅዱስ ቅድም ያነበብነው ላይ ለሞትም ይኸውም የመስቀል ሞትን እንኳ
የታዘዘ ሆነ ሲል ኢየሱስ ክርስቶስ በምድር ላይ በኖረበት ጊዜ በተለይ ወደ መጨረሻው አካባቢ ሞቱን ከኔ ይለፍ ብሏል። ነገር ግን እግዚአብሔርን ፈቃድ ለመፈጸም ለመሞት እንኳን ታዘዋል። ይሄንን ነገር ግን ወደ እዚህ የአሙስ ሊታሰር አካባቢ ሊያዝ አካባቢ በጌተሰማኒ በነበረው ከጌተሰማኒ በፊት በተበላው የራት የጌታ ራት ማለት ነው ኢየሱስ አንድ ነገር ሰራ። የሚያወራውን ወሬ ያደረገውን ነገር የኖረውን ህይወት ለደቀ መዛሙርቱ ማስተላለፍ ሲፈልግ ዮሐንስ ኢየሱስ አንድ የሰራውን ስራ ነግሮን ይጨርሳል። ያም የደቀ መዛሙርቶቹ እግር አጠበ በማታ ላይ ከዚህ ከመጨረሻው ራት በኋላ ያደረገው ነውና ልብሱን አውልቆ አስቀምጦ መታጠቂያ ሊታጠቀው ከዛ እግር ነው ያጠበው። ይሄንን ሲያደርግ ጴጥሮስ በፍጹም ለኔ አታደርግም ማለው። እንደውም ተቃወመው ጴጥሮስ፣ ምክንያቱም ይሄን ነገር ባያደርግ እሱ አትነጻም ማለው። ይሄንን ትህትና ሊያስተምረው ከመፈለጉ የተነሳ ነው ይሄን ያደረገው። ዮሐንስ ይሄን የኢየሱስ ክርስቶስን ስራ ሲዘግበው ከሞቱ ጋር አሳስሮ ነው የዘገበው። ብቻኛ የዘገበው ደግሞ ዮሐንስ ነው። ዮሐንስ የወንጌሉን ኔቸር ካያችሁት ሶስቱ ወንጌላት ኢየሱስ ክርስቶስን ሲተርኩ ለምሳሌ ማቴዎስ ከአይሁዳውያን ከሚደርስላቸው ከተረሰዎቹ አንጻር የአብርሃም ልጅ ነው ብሎ ከልጅነቱ ጀምሮ ሲያስረዳ፣ ሉቃስ ደግሞ አጠቃላይ ለሚጽፍላቸው ሰዎች ተደራሽ እንዲሆንለት ታሪኩን ከልጅነቱ እንደውም ከዮሐንስ መጥምቁ አባትና እናት ከዘካርያስ ጀምሮ ስረ መሰረቱን ይዞ አዋጅቶ ሲሄድ፣ እንደውም ደግሞ ማርቆስ የመጀመሪያ አገልግሎቱን ከዮሐንስ ጀምሮ ቀጥታ ኢየሱስን ወደ አገልጋይነቱ አገልጋይ ነው ብሎ ለማጉላት ሲመጣ ዮሐንስ እንደሱ አላደረገም። ዮሐንስ ብቻው ሌሎቹ በሙሉ ከልጅነት ከአገልግሎት ከሰውነቱ ጀምሮ ዮሐንስ ኢየሱስ ክርስቶስ አምላክ ነው ብሎ ጀመረው። ኢየሱስ ሲጀምር አምላክ ነው አለ፣ ብቸኛው ነው። ከላይ ጀምሮ ኢየሱስ ክርስቶስን የገለጸው ዮሐንስ ነው። ዮሐንስ ኢየሱስ ክርስቶስ እግዚአብሔር ነው የመጣው ብሎ ጀምሮ ሲሄድ መጨረሻ ላይ እግር አጣቢ ያደረገው። እግር ማጠብ ከአገልጋዮቹ ዝቅተኛው ትንሹ አገልጋይ የሚሰራው ስራ ነው። ያንን ስራ ለኢየሱስ ክርስቶስ ሰጠው። ኢየሱስ ክርስቶስ ይሄን ያደረኩበት ምክንያት እናንተም መልሳችሁ ይሄን እንድታደርጉ ነው አለ። ትህትናን በህይወቱ መጨረሻ ላይ አስተምሮ አሳልፎ ሄደው ትንሹ አገልጋይ በቤት ውስጥ በሚሰራው የእግር ማጠብ ስራ ነው። ትህትና ነው ሰጥቶ ሄደው። በኋላ በቤዛነቱ ራሱ የትህትናው አንደኛው ቅጣይ ነው። ስለዚህ ኢየሱስ ከመጣበት ጊዜ በሰማያት ከነበረው ክብሩ ነው ትህትናው ጀምሮ በህይወት ዘመኑ ሁሉ ሄዶ መጨረሻ ላይ ትንሹ አገልጋይ የሚሰራውን የእግር ማጠብ ስራ ሰርቶ በመስቀል ላይ ለመሞት ታዞ ይህንን ቤዛችንን ያመጣልን በትህትናው ነው። ይህንን ካለው ነገር አንጻር ሁሉን ነገር መናገር ስለማይቻል ይህንን ካየን የዮሐንስ ምስክርነት ብቻ ይዘን እንጨርሳለን። ዮሐንስ እንደምታውቁት ዮሐንስ መጥምቁ ከኢየሱስ ክርስቶስ የስድስት ወር ዕድሜ ያህል ይበልጠዋል። ዘመዱ ነው እና ምናልባት በልጅነት አብረው አድገው ሊሆን ይችላል፣ ይተዋወቃሉ። ዮሐንስ ግን ባለው አገልግሎት በበረሃ ኑሮ የበረሃ አንበጣ በልቶ እያስተማረ እየሰበከ ነው የመጣው። ሲገለጥ በዮርዳኖስ አካባቢ ሲገለጥ ዮሐንስ በጊዜው እግዚአብሔር ዝም ባለበት፣ እስራኤላውያንም በሙሉ በቅኝ ግዛት በነበሩበት እግዚአብሔር አይሰማንም ብለው በሚያስቡበት ጊዜ የእግዚአብሔር ነቢይ በኤልያስ መንፈስ የመጣው ዮሐንስ ነው። ዮሐንስ በኤልያስ መንፈስ ወደዚህ ወደ ዮርዳኖስ አካባቢ መጥቶ ሲያጠምቅ አካባቢው ብቻ አይደለም፣ ከኢየሩሳሌምና ከይሁዳ ነገስን እያጠና ነው አለ። ሰሜንና ደቡብ አለ። ሰሜን ነው ዮርዳኖስ፣ ወደ ላይ ነው ያለው፣ በገሊላ አውራጃ ውስጥ ነው ያለው። ሲመጣ ከመላው እስራኤል ሰዎች ተሰብስበዋል። እንደውም ፈሪሳውያንና ሌዋውያን እሴን ሰውዬ ምን እንደሆን ጠይቁት ብለው ሁላ ሰው ልከዋል። ወታደሩም አልቀረም፣ ያ የይሁዳ ከታች ደቡብ አልቀረም፣ ከኢየሩሳሌም አልቀረም፣ ከሰሜን በጣም ብዙ ሰሚ አግኝተዋል። ዮሐንስ ካለው አለባበስ ከመጣበት ሁኔታ ካለው ሁኔታ አንጻር በነዛ በተሰበሰቡ ሰዎች መካከል እያስተማረ ያጠምቃቸው ነበር። ስለዚህ ፕራክቲካል ነገርም ያስደረጋቸው ነበረ ማለት ነው። አሁን እንደ ዘመኑ ብናስበው በጣም ብዙ ተመልካችና ብዙ አድማጭ ስላለው ቢፈልግ ዘይት ይሸጣል፣ ቢፈልግ ውሃ ይሸጣል፣ ቢፈልግ ምንም ማድረግ የሚችልበት ስታተስ ላይ ነበረ። ሰው ያለውን ሁሉ በሚያምንበት ሁኔታ ውስጥ ነበር ዮሐንስ። ዮሐንስ የኢየሱስ ክርስቶስ አገልጋይ እነዚህ ሁሉ ሰዎች ሰብስበው አንተ ማን ብለው ሲጠይቁት በግልጽ አንተ ክርስቶስ ነው ወይ ሲሉት እኔ ክርስቶስ አይደለሁም፣ የጫማውን ጠፈር እንኳን ልፈታለት አልችልም፣ የሚገባኝ ሰው አይደለሁም ብሎ ምን አለው መጨረሻ ላይ? እኔ ላንስ እሱ ሊልቅ ይገባዋል። የትህትና ጥግ ያሳየው ብዙ ጊዜ እንደውም የባፕቲስት መሰረት የዮሐንስ ይቺ ቃል ነች።
እቻይልክ አለች ክርስቶስ ሊተልክ እኛ ደግሞ ልናንስ ይገባናል የምትሏ ማለት ነው። ብዙ ማለት ይችላል ትውት ካልሆነ ሰው እግዚአብሔርን ደስ ማሰኘት አይችልም። የእግዚአብሔር ጸጋ የሚገለጠው በትውት ላይ በትህትና ላይ ትህትና ራስን ባዶ አድርጎ ለእግዚአብሔር ፈቃድ መገዛት ነው በእግዚአብሔር ላይ መደገፍ ነው። ትህትና እግዚአብሔር ይበልጣል ማለት ነው። ያለን ነገር የሆነ ነገር በሙሉ የእግዚአብሔር ነው ማለት ነው። እኛ የትህትና ልብስ ስንለብስ ከነዚህ ልብሶች አንደኛው ትህትና ስለሆነ ስንለብስ በሰዎች መካከል ዕውቀታችን ክህሎታችን ማንነታችን የደረሰንበት ደረጃ በሙሉ እግዚአብሔርን ለመግለጥ ክርስቶስ ኢየሱስ ለማሳየት በእግዚአብሔር ላይ የተደገፈ ነው መሆን ያለበት። እርሱ ሊልቅ እኛ ልናንስ ነው የሚገባው። ሰዎች በትምህርታቸው በእውቀታቸው በስራቸው በገባቸው ነገር ያኔ እኔ አወቅኩ ነኝ ይሄናል ጊዜ ሰርቻለሁ እንደዚህ ነኝ ያሉቀን ራሳቸውን ከከሌው ከከሌ ጋር አነጻጽረው እኔ የተሻልኩ ነኝ ያለቀን ያ ሰውዬ ትዕቢተኛል ትውት አይደለም። እግዚአብሔርን ሊያገለግል አይችልም። እግዚአብሔርን ጸጋ ሊገለገል አይችልም። ብትናገሩ እንኳን ሰው አይሰማችሁ። በትዕቢት ላይ ተመሰረተ አገልግሎት ሰው ሊሰማችሁ አይችልም። ትህትና ጸጋ የሚገለጠው በትህትና በትሁታን ላይ ነውና የዮሐንስን ፈለግ መከተል ስንታይ ትህትናችን ለሰው ሁሉ የተገለጠ መሆን ግዴታ ነው። ቅድም እንዳልነው ነው ያዘቦት ልብስ አለ የባህል ልብስ አለ የቦታ ልብስ አለ። ያለ ቦታችን አንገኝ ክርስቶስን ለብሰን ክርስቶስን ለብሰናል ካልን ሰዎች ሲያዩን ጉድ በሚል ቦታ ላይ አንገኝ ለብሰነዋላ የምናሰድበው ይሄ ተማሪ አይደለ እንዴ ነው ምንለው። አንድን ተማሪ ዩኒፎርም ለብሶ ብናየው ምን ሊሰራ ነው ምንለው። ያዋርደዋል የለበስነው ክብሩን ያሳጣዋል። ስንለብሰው ደግሞ ዘላለማዊ ልብስ ነው መሆን ያለበት። ኢየሱስ ለቤተክርስቲያን ብቻ ሲመጣ ትውት ምን ወለት አይደለም ወይም ደግሞ የሆነ ጉዳይ ለማስፈጸም ስንፈልግ ብቻ ትውት ምን ወለት አይደለም። ልክ ኢየሱስ በኖረው ሕይወት ዘላለማዊ ልብሳችን ነው። ይሄንን ትህትናችንን የሚቃወም ወይም ደግሞ ጽድቃችንን የቆምንበትን ነገር የሚጋፋ ነገር ሲኖር እኛ ለእውነት ነው የምንቆመው። ዮሐንስ እንደቆመው ዮሐንስ የማይፈራ ለእውነት የቆመ ሰው ነበር። በየትኛውም ጊዜ ትህትናውን ኮምፕሮማይዝ የሚያደርግ ምንም ነገር ቢመጣ አይቀበልም። ትህትና በእግዚአብሔር መንፈስ የተሞላ ሰው የሚኖር ነው። ደቀ መዛሙርቶቹ ብዙ ጊዜ ፍርሃት ውስጥ ነበሩ ታስታውሱ እንደሆነ የመጨረሻ እነሱን አንስቼላችሁ ነው ማለት ነው። እና ጴጥሮስ ኢየሱስ ክርስቶስን አንተ እስከ ምንድን ድረስ ይሄድላለሁ ብሎት መጨረሻ ላይ በሚታሰርበት ጊዜ በሶስት ሰዎች ፊት ክዶታል አላቀውም ብሏል ኢየሱስ። እስከ ሞት ድረስ ነው ተታምነለ ብሎት ማለት ነው። ይሄ ትህትና መገለጫ አይደለም። ነገር ግን ልክ ጴጥሮስ በመንፈስ ቅዱስ ሲሞላ እውነተኛውን ነገር ሲገባው ክርስቶስን ማግነን እንዳለበት ሲረዳ ዮሐንስና ጴጥሮስ ሆነው ያንን ሽባ ከፈወሱት በኋላ ሰዎች መጥተው የተለያዩ ቁሳቁሶች ተሰያመጡላቸው እኛ ከናንተ የተሻለን ወይም የተለየ ጽድቅ የሰራን ሰዎች ሆነን አይደለም ብሎ የእውነቱን የክርስቶስን ስራ የሚገልጥበትን የትህትና ድፍረት ያገኘው እናንተ እንደምታስቡት አይደለም በእኛ ስራ የሆነ ነገር አይደለም ያለው እግዚአብሔር መንፈስ ስለረዳው ነው ትህትና ስላለው ነው። እና ጸጋ የሚገለጠው በትህትና ላይ ነው። እግዚአብሔር መንፈስ ደግሞ ሰዎች ትሁት እንዲሆኑ የሚያግዘው ደግሞ እግዚአብሔር መንፈስ ነው። እኛ በክርስቶስ ኢየሱስ አምነን እግዚአብሔር መንፈስ ያለን ሰዎች ደግሞ በፍጹም ይህንን መንፈስ አናሳዘን ትህትናችንን በክርስቶስ በሄደበት መንገድ መግለጥ አለብን። መጨረሻ አንድ ቃል አንብበን ጨርሳለሁ። ፊልጵስዩስ 13:4-5 ላይ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ስለዚህ የኢየሱስ ትህትና የኛ መዳን አምጥቷል። ማዳኑ ደግሞ የሚገለጠው በእኛ ትህትና ነው። ጸጋ የሚሰራው በትህትና አፈር ላይ ነው። ትዕቢት የሚያድገው ደግሞ በክፋት አፈር ላይ ነው። እግዚአብሔር በዘመናችን በሙሉ ትሁት እንድንሆን ያግዘን። ይጸልይ። እግዚአብሔር አባታችንና አምላካችን ሆይ ስላስተማርከን ትምህርት እናመሰግናለን።
በተማርነው ትምህርት ደግሞ ጸንተ መኖር እንድንችል በዛ እውነት እንድንቆም እርዳን። ትህትናችን ለአንዳንድ ጊዜ ሳይሆን ለሁሉ ጊዜ በህይወታችን የሚታይ ሰዎች አይተው ያንተ ወገን መሆናችንን ሰዎች አይተው ኢየሱስን በእኛ ህይወት ውስጥ የተገለጠ መረዳት እንዲችሉ አንተ አግዘን በክርስቶስ ኢየሱስ ስም።